ዩኒቲ ዩኒቨርሲቲ በመጀመሪያና በሁለተኛ ዲግሪ አስተማራቸውን 1793 ተማሪዎችን አስመርቋል። ከተመራቂዎቹ መካከል 1592ቱ በመጀመሪያ ዲግሪ እንዲሁም 201 የሚሆኑት ደግሞ በሁለተኛ ዲግሪ የተመረቁ ናቸው ተብሏል። ዩኒቨርሲቲው በአገልግሎታቸው ለተመረጡ ሰዎች በየአመቱ በሼህ መሐመድ ሁሴን አላሙዲን ስም የሚሰጠውን ሽልማትም ለዘንድሮ ለሶስት ባለሙያዎች ያበረከተ ሲሆን በዚህም ወይዘሮ እንግዳ የሸቴ በስራ ፈጠራ ዘርፍ፣ ዶክተር ጌታቸው አለሙ በመምህርነት ዘርፍ እንዲሁም ጋዜጠኛ ጥበቡ በለጠ በጋዜጠኝነት ዘርፍ ለሀገር ላበረከቱት አስተዋጽኦ የሜዳሊያ ሽልማት አበርክቶላቸዋል። ዩኒቨርሲቲው የሶስተኛ ዲግሪ የትምህርት መርሃ ግብርና የኦንላይን ትምህርትን በቀጣዩ አመት መስጠት እንደሚጀምርም ለኢቢኤስ አዲስ ነገር ገልጿል። የምርቃ ስነ ስርዓቱን የተከታተለው ባልደረባችን ሳሚ በላይ ተመራቂዎችንና የዩኒቨርሲቲውን ፕሬዚዳንት አነጋግሮ ያጠናቀረውን እንደሚከተሉ ያቀርበዋል። የዛሬው ምረቃችን 39ኛው ምረቃ ነው ለዩኒቲ ዩኒቨርሲቲ። ዩኒቲ ዩኒቨርሲቲ በ30 አመት ውስጥ አሁን 39ኛው ምረቃ ማድረጉ ነው። በዚህ አመት ከስድስቱ ካምፓሶች ላይ ነው ምረቃ የተካሄደው። የእነሱን በጠቅላላ ነው። ዛሬ 2 ሳምንት ወይም 3 ሳምንት ደሴ ነበር። ዛሬ አዲስ አበባ ነን። ነገ ደግሞ ወደ አዳማ እንሄዳለን። ምረቃው በዚህ መልክ ነው የተካሄደው። ኦልሞስት በሁሉም የትምህርት አይነት ምረቃ አድርገናል። በዚህ በጣም ከባድ ጊዜ አሳልፈናል፣ ግን ቢሆንም የሁላ ነገር አሳልፈን መጨረሻ ይህንን ነገር ማየታችን በጣም ደስ ብሎናል። ያው ተማሪ ያው ብዙ ከባድ እንትን አለበት። በዛ ላይ ደግሞ እዚህ ከተማ ሲሆን የትራንስፖርት ችግር አለ፣ ብዙ ብዙ ነገሮች እንትን የሚሉ ነገር አሉ። ግን ያንን ሁሉ አልፈን እዚህ ደርሰናል። ያው ፈጣሪ ይመስገን ማለት ነው። እኔ ከረጅም ጊዜ በኋላ ነው የተመረኩት። ማለት አቋርጬ የነበረው ነው። በመሀል ትዳርሼ 5 ልጆች ከወለድኩኝ በኋላ ነው የምመረቀው እና ለእኔ በጣም ደስ የሚል ጊዜ ነው። በጣም ደስ ብሎኛል። ያ ትንሽ ያስቸግራል። በእርግጥ ልጆች ማኔጅ ማድረግ አለ፣ ቤትን ማኔጅ ማድረግ አለ፣ እንደገና ብዙ ስራዎችም እሰራለሁ፣ ራህንም ማኔጅ ማድረግ አለ። ግን ያንን ሁሉ ደግሞ ማድረግ ከተፈለገ እንደሚቻል ነው መናገር የምፈልገው ማለት ነው። ቀን ቀን ስራ እየሰራንም በተጨማሪ ነው እና ስማር የነበረው ያለፈው ጊዜ 3 አመት ነው የተማርነው። ረጅም ጊዜ ነው። ስለ ሁሉም ነገር እግዚአብሔርን ማመስገን እፈልጋለሁ። ቀላል አልነበረም። እንደምታውቀው እንደ ሀገርም ብዙ ነገሮች ያሳልፈናል። እኛም በዛ ውስጥ የተማር ነበርና ዛሬ ሆ ለዚህ በቅተን በጣም ደስ የሚል ፕሮግራም እዚህ እያካሄድን እንገኛለን ማለት ነው። ውይ በጣም ትንሽ አስቸጋሪ ነበር፣ ግን ደግሞ በማለቁ በጣም ደስ ይላል። ደስ ብሎኛል። ስራ ላይ ሆነ ትምህርት ትንሽ ያው ስራ አለ፣ ቤተሰብ ኃላፊነት አለ፣ ፕላስ ትምህርት አለ። ያንን ሁሉ አቻችሎ መማር ትንሽ ቻሌንጂንግ ነው፣ ግን ደግሞ አልቆ እንደዚህ ስታየው ውጤቱ በጣም ደስ ይላል። It was good ማለት አሪፍ ነበር። ትንሽ ቻሌንጂንግ ነበር፣ ግን ግልግል ግልግል በቃ ማለት ደስታ እንትን ያ ሪሊፍ በቃ ማለት በደንብ ሞክረን አልፈናል እና በጣም ደስ ብሎናል። የተለየ እውቀት በስራ ዓለም ላይ ያለህን ጊዜ በተለየ ክህሎት በተለየ እውቀት ስራ እንድትከውን ያደርጋል። የተሻለ ትምህርት ነው እዚህ የሚሰጠው። ስለዚህ በስራ ዓለም ላይ የተሻለ ስራ እንድታከናውን ያደርጋል ማለት ነው። አሁን ሎጂስቲክስ ውስጥ ነገር ውስጥ ገብቻለሁ። ትንሽ ሎጂስቲክ ቢዝነስ፣ ሌላ የራሴን ቢዝነስ ብፈጥር ደስ ይለኛል። የራሴን አንትርፕሪኖሪያል ነገር እያሰብኩኝ አክቹዋሊ ራሴ የምሰራቸው ስራዎች ስላሉኝ እነሱን ስራዎች ደግሞ በበለጠ ሁኔታ አጠናክራለሁ ብዬ አስባለሁ። ከውስጥም ብዙ በእኔ ስርም የሚሰሩ ሰዎችም አሉኝ እና የተሻለ ደግሞ አስፋፍቼ የተሻለ ስራ እንደምሰራ እርግጠኛ ነኝ። አይ መቀመጥ አላሰብንም እኛ ማለት በቃ ራሳችንን በብዙ ስኪሎች ለማጎልበት ያው ትምህርት በቃኛ ይባልማ ለማጎልበት እንጥራለን እና ስራም ለመፍጠር በተቻለን አቅም እንጥራለን ማለት ነው። ያው አሁን ካለው ከሀገሪቱ ካለው ሁኔታ አንጻር ስራ ምቁጭ ብለን አንጠብቅም፣ በራሳችን እንፈጥራለን። እንደገና ደግሞ ትምህርትም የሚቆም ነገር አይደለም። እስካለን ድረስ ትምህርት እንቀጥላለን። ያለን ነገር ላይ እየጨመረ ከዚህ በላይ የተሻለ ደረጃ ላይ ለመድረስ ሁሌም እንተጋለን ማለት ነው። ብዙ ዘርፍ አለ። አሁን በቴክ ዘርፍ ብዙ ስራዎች አሉ። አሁን በዚህ ጊዜ ስፔሻሊ በጣም ብዙ ስራዎች ስላሉ በአንደኛው ዘርፍ ላይ ገባለሁ ብዬ አስባለሁ። What is your attitude?
በስራው ዓለም ተማሪዎች ምን እንደሚያጋጥማቸው ማወቅ አለባቸው። የስራው ዓለም አልጋ ባልጋ አይደለም። ኦኬ። በተለይ ባሁን ጊዜ ኳሊቲ ትምህርት ቤት ተወደቀ ብለን እናወራለን፣ ግን ኳሊቲ በስራው ዓለም ወድቋል። ስለዚህ አንድ ተማሪ ከፍተኛ የሆነ ውጤት አምጥቶ ጥሩ ግሬድ ይዞ ወደ አንድ ቦታ በሚሄድበት ጊዜ የሚያጋጥሙት እንከኖች ምናልባትም ኳሊቲ የወደቀ አሰራር ከሆነ፣ በሙስና የተዘፈቀ ከሆነ፣ ሰፕሊመንታል ሳላሪ የሚፈለግበት መስሪያ ቤት ከሆነ አለ አይደለም፣ በአቋራጭ ለመከበር የሚፈልጉ ቦታ ላይ ከሆነ፣ ይህ ያንን ነገር ከሆነ በምንም አይነት ጥሩ እውቀት ይዞን ቢሄድ ከዛ ይቸገራል። ስለዚህ ያንንም ወደፊት ማስራት ያስፈልጋል። በመጀመሪያ አምላክ እግዚአብሔርን በጣም አመስገን እፈልጋለሁ። ያለ እሱ ጋይደንስ እና ጥበቃ በምንም ታምር አይከሰትም ነበር። ሁለተኛ ቤተሰቤ በጣም ሰፖርት አድርገውኛል እና ያ ጓደኞቼ፣ ትምህርት ቤቱ፣ አስተማሪዎቼን ሁሉንም በጣም በማመስገን እፈልጋለሁ። ያው እዚህ ድረስ ያደረሱ ከፋሚሊ ጀምሮ ሁሉንም የህብረተሰብ አካል ሁሉንም እናመሰግናለን እና እዚህ ለመድረስ ደግሞ ያበቃንን ደግሞ ፈጣሪ ከማንም በላይ እናመሰግናለን። በጣም አመስግነን ፈልገው ባለቤቴ ነው። በጣም በጣም አመሰግነዋለሁ ለሁሉም ነገር። እስከ አሁን ድረስም ሰፖርት የሚያደርገኝ በብዙ ነገርም እሱ ነው እና በጣም አመሰግነዋለሁ። ሌላ ደግሞ ያው ቤተሰቦቼን፣ ልጆቼን በጣም ዲሰንት ናቸው፣ በጣም ምርጥ ልጆች ስላሉኝ በጣም አመሰግነዋለሁ ማለት ነው። ለዚህ ሁሉ ነገር ዛሬ እዚህ ላይ ለመድረሴ ዋናው አመሰግነው እግዚአብሔር ነው። ከዛ በመቀጠል እናቴ ዘውዲቱ መኩሪያ ትባላለች፣ እሷን በጣም አመስግነን ፈልጋለሁ። በአጠቃላይ ሁሉ የሆነው በእግዚአብሔር ነውና ሁሉን ነገር ለእግዚአብሔር ሰጣለሁ ማለት ነው። ከቤተሰብ ጀምሬ ከባለቤቴ ልጆች አሉ፣ እንዲሁ ዙሪያዬን ደግሞ የስራ ባልደረቦች አሉ፣ እንዲሁም አለቆቼ እነሱ ትልቅ አስተዋጽኦ አላቸው፣ ክላስ መምህራኖቼ ዩኒቨርሲቲ። ስለዚህ ይህን ሁሉ አመሰግናለሁ። ቤተሰቦቼን፣ እናቴን በጣም አመሰግናለሁ፣ ወንድሞቼን እንዲሁም አስተማሪዎችን ሁሉንም በጣም አመሰግናለሁ። በመጨረሻ እግዚአብሔር ማመስገን እፈልጋለሁ። ሁሉ ለስሙ ክብር ይሁን። ቴንክ ዩ። የሚቀጥቀጣዩ ስራችን በአንደኛ ደረጃ የኦንላይን ኤጁኬሽን በማስተርስ ዲግሪ መስጠት ነው። እሱም በዚህ ዓመት እናደርጋለን። በሁለተኛ ደረጃ በሁለት የፒኤችዲ ፕሮግራሞች ላይ እየሰራን ነው። ምናልባት በዚህ ዓመት ጨርሰን የሚቀጥለው በቀጣዩ ዓመት ላይ የፒኤችዲ ፕሮግራማችን ኦን ይሆናል። ዛሬ መግለጫ እንደሰጠው በሶስተኛ ደረጃ የምናደርገው የዲስታንስ ኤጁኬሽናችን ሰፋ ባለ መልኩ እንዲዳረስ እናደርጋለን። እነዚህ ሶስቱን የተናገርኩ ይመስለኛል። በአራተኛ ደረጃ ወደ ዲጂታል ሲስተም ውስጥ እየገባን ሰርቪሳችን የምናፋጥንበት መንገድ፣ ይኸውም በተለይ የሬጅስትራር ኦፊስ፣ የአድሚሽን ኦፊስ፣ ፕሮግራሚንግ ኦፊስ፣ እነዚህን ወደ ዲጂታል ሲስተም ውስጥ አስገብተን ኤስአይ ሲስተም እየሰራን ነው። እነሱ በዚህ ዓመት ይገባሉ ብለን ነው። ይሄ ደግሞ ተማሪዎችንም ሌሎችንም በቀልጠፍ ባለ መልኩ ማስተናገድ እንዲያስችለን ሬከርዳችንን ቀልጠፍ ባለ መልኩ መስጠት እንድንችል ያሳለፋችሁ ጊዜ